ሰላም ጤና ይስጥልኝ ዩቲዩብ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮዬ በፍጥነት በ10 ደቂቃ ውስጥ የሚደርስ ለልጆችም ለአዋቂም የሚሆን በጣም ቆንጆና ተበልቶ የማይጠገብ ሚኒ የዶናት ብስኩት አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አመሰግናለሁ። ሚኒ ዶናት ብስኩቱን ለመስራት የተጠቀምኩት 2 ኩባያ ዱቄት፣ 3/4 ኩባያ ለብ ያለ ውሃ፣ 1 የሾርባ ማንኪያ ቤኪንግ ፓውደር፣ 1 የሾርባ ማንኪያ ስኳር፣ 1 የሻይ ማንኪያ ቫኒላ፣ ግማሽ የሻይ ማንኪያ ጨውና 1 የሾርባ ማንኪያ ዘይት ናቸው። በማቦካበት እቃ ውስጥ 2 ኩባያ ዱቄት ነፍቻ አስገባለሁ። 1 የሾርባ ማንኪያ ቤኪንግ ፓውደር አደርጋለሁ። ግማሽ የሻይ ማንኪያ ጨው፣ 1 የሾርባ ማንኪያ ስኳር አስገባለሁ። 3/4 ኩባያ ለብ ያለውን ውሃ ያደረኩ መጀመሪያ በሹካ አቀላቅለዋለሁ። እናንተ ከፈለጋችሁ በውሃ ፋንታ ወተት መጠቀም ትችላላችሁ። አንድ ሻይ ማንኪያ ቫኒላ አስገባለሁ። በሹካ ያዋሃድኩ ካቀላቀልኩት በኋላ 1 ሾርባ ማንኪያ ዘይት አደርግና በእጄ ሽት አድርጌ አቦካዋለሁ። ሊጡን አብኩቼ ጨርሻለሁ። ቤኪንግ ፓውደር ስለተጠቀምኩ ወዲያው ነው ኩፍ ያለው። ወዲያው መጥበስ እንችላለን፣ ኩፍ ስኪል መጠበቅ አያስፈልገንም። በድስት ውስጥ ዘይት አድርጌ እሳቱን መካከለኛ ላይ አድርጌ ጠጀዋለሁ። ዘይቱ እስኪሞቅልኝ ሊጡን እንዳመጨኝ በቅርጽ መስጫ ትንንሽ ቅርጽ ሰጥቼ ቆራርጬ አዘጋጃቸዋለሁ። በ10 ደቂቃ ውስጥ የሚደርስ አሰራር ነው። ብዙም ጊዜ የማይወስድብንም ለቁርስም ለመክሰስም በጣም ቆንጆ ነው። በፍጥነት ለማድረስ እንደዚህ ሰርታችሁ ሞክሩት። በጉርጓዳ ሳህን ውስጥ 2 የሾርባ ማንኪያ ስኳርና ግማሽ የሾርባ ማንኪያ ቀረፋ ዱቄት አደርግና አዋህጄ አዘጋጃለሁ። ሚኒ የዶናት ብስኩቱን ከጠበስኩ በኋላ ግማሹን በስኳሩና በቀረፋ ውህድ ሙሉ ለሙሉ ሸፍኜ አዘጋጃቸዋለሁ። ዘይቱ ሞቆልኛል፣ ወደ መጥበሱ ሄዳለሁ። ቅርጽ ሰጥቼ አዘጋጃቸው ሊጦች አንድ ባንድ ያስገባው ጠብሳቸዋለሁ። ግማሹን የዶናት ብስኩት የስኳሩና የቀረፋው ውህድ ላይ ያደረኩ ሙሉ ለሙሉ በስኳሩና በቀረፋው ሸፍናቸዋለሁ። የቀረውን ግማሹን ያወጣው ፔፐር ታውል ላይ ያደረኩት የቀረ ዘይት ካለው እንዲወጣ። አሚኒ የዶናት ብስኩቶቹ ይሄን ይመስላሉ። ሁለቱም አይነት ተዘጋጅቷል። ቀረፋ ለማይበላ ቀረፋ የሌለውን ይበላል። በዚህ መልኩ አዘጋጅቻቸዋለሁ። በጣም ቆንጆና ተበልቶ የማይጠገብ የሚኒ ዶናት ብስኩት አሰራር ነው። ሰርታችሁ ሞክሩት። ለልጆችም ለአዋቂም በሻይና በቡና በወተትም በጣም ቆንጆ ነው። ሞክሩት፣ ልጆቻችሁም ይወዱታል። እናንተም በሻይና በቡና በልታችሁ ማጠግቡትም ሞክሩት፣ ትወዱታላችሁ። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት።
አስተያየት የቄካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።